የኢትዮጵያ ዜና አገልግሎት ኤጀንሲ ዜናዎቻችንን ማቅረብ ጀምረናል። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቅና ግሩም የሆነውን የደመራ በዓል በዓልነቱ የክርስቲያን ወገኖቻችን ቢሆንም ክብሩና ሀብትነቱ ግን የመላው ኢትዮጵያውያን ጸጋ ነው አሉ። ትላንት በአዲስ አበባ የተከበረው የደመራ በዓል ያለምንም ጸጥታ ችግርና የትራፊክ አደጋ በሰላም ተጠናቋል። ኢትዮጵያ በዓለም ቅርስነት የተመዘገቡትን ጨምሮ በርካታ የቱሪስት መስህቦች ባለቤት ብትሆንም የጎብኚዎች ቁጥር ከሌሎች ሀገሮች አኳያ ሲታይ ዝቅተኛ ነው ተባለ። የኢሬቻ ባህል የኦሮሞ ሕዝብ ባህላዊና ሃይማኖታዊ እሴቱን ጠብቆ ለዘመናት ሲያከብረው የኖረ በመሆኑ ትውልዱም እሴቱን ሳይለቅ ማስቀጠል እንደሚገባ አንድ ምሁር ተናገሩ። ተመልካቾቻችን፣ እነዚህ ዋና ዋና ዜናዎቻችን ናቸው። ወደ ዝርዝሩ እናልፋለን። ከዜናዎቹ ጋር ማርታ ታሪኩ አብራችሁ ቆያለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቅና ግሩም የሆነውን የደመራ በዓል በዓልነቱ የክርስቲያን ወገኖቻችን ቢሆንም ክብሩና ሀብትነቱ ግን የመላው ኢትዮጵያውያን ጸጋ ነው አሉ። ጠቅላይ ሚኒስትሩ ለመላው የክርስትና እምነት ተከታዮች ባስተላለፉት የእንኳን አደረሳችሁ መልእክታቸው እንደገለጹት ለዘመናት ተቀብሮ የኖረው የኢየሱስ ክርስቶስ መስቀል ከተጫነው ተራራ ከተደበቀበት ስውር ስፍራ ይወጣ ዘንድ በአማናዊ ደመራ ሰማያዊ ምልክት የታየበት ቀን ነው። ይህ ታላቅና ግሩም በዓል በዓልነቱ የክርስቲያን ወገኖቻችን ቢሆንም ክብሩና ሀብትነቱ ግን የመላው ኢትዮጵያውያን ጸጋ ነው ብለዋል። በዓለ መስቀሉ ከሃይማኖታዊ አስተምሮቱና ከመንፈሳዊ እውነትነቱን ባሻገር የሚያስተምረንና በውል እንድናስተውል የሚያስገድደን ሌላም ቁም ነገር አለን ብለዋል። እውነት የቱንም ያህል ዘመን በምንም ያህል ውሸትና ቅጥፈት፣ ተንኮልና ሴራ በየትኛውም ስልጣንና ክፋት ብትሸፈንም በዘላቂነት ልትቀበር እንደማትችል አይነተኛ ማሳያ ነው። ዛሬ ከምንም ነገር በላይ ለእውነት የምንቆምበት ጊዜ ላይ ነን። በዙሪያችን ብዙ የተሳሳቱ መረጃዎች፣ ስም ማጥፋቶች፣ የሐሰት ወሬዎች፣ አሳሳች አሉባልታዎችና በስሜት የሚነዱ ማስመሰሎች በገፋሉ። እነዚህ ሁሉ ጊዜያዊ ግርግሮች ለጊዜያዊ መሸንገሊያ እንጂ ለዘላቂ ድል መሰረት ሊሆኑ እንደማይችሉ የመስቀሉ ታሪክ ሁነኛ ምሳሌ ነው። ምንም ያህል ቢያብረቀርቁ በፍጹም ወርቅ እንዳልሆኑ መገንዘብና እውነተኛውን ወርቅ ግን ጊዜውን ጠብቆ እንደሚመጣ ከመስቀሉ ታሪክ እንማር ዘንድ ይገባል። እኛ ከጸናን፣ ካልተከፋፈልን፣ መድረሻችንን ካወቅን፣ ከበደል ሳይሆን ከፍትህ ካበርንና ለሐሰተኞች ጆሮ ልቦናችንን ከነፈግን እውነት ብትቀበር እንኳን እንደ ታላቁ መስቀል ሁሉ ቢዘገይም ነፃ እናውጣታለን። ነፃ ማውጣትም ብቻ ሳይሆን ሰማየ ሰማያት ደርሶ የመገኛ አቅጣጫ ብስራት ይዞ የተመለሰ ጭስ እንዳስገኘው ደመራ በዓለም ፊት እናበራታለን እናደምቃታለን ብለዋል ዶክተር አብይ። እንደ ደመራ ሁሉ ኢትዮጵያውያንም ተደምረን እንድናበራ ጨለማውን እንድንገፈው ጥሬን አቀርባለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ትላንት በአዲስ አበባ የተከበረው የደመራ በዓል ያለምንም ጸጥታ ችግርና የትራፊክ አደጋ በሰላም መጠናቀቁን የከተማ አስተዳደሩ ፖሊስ ኮሚሽን አስታወቀ። በዓሉ በተሳካና በሰላም እንዲጠናቀቅ ህብረተሰቡ ላደረገው አስተዋጽኦም ኮሚሽኑ ምስጋና አቅርቧል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ ለኢዜአ እንደተናገሩት በዓሉ ያለምንም ጸጥታ ችግር ይጠናቀቅ ዘንድ ፖሊስ ከሌሎች የጸጥታ አካላት ጋር በመተባበር ከፍተኛ ቅድመ ዝግጅት አድርጓል። ከዚህ በተጨማሪ የከተማው ነዋሪ በተለይም ወጣቱ በዓሉ በታላቅ ድምቀት ሰላማዊ ሆኖ እንዲካሄድ የጎላ አስተዋጽኦ አድርጓል። የሰንበት ተማሪዎችና የበዓሉ ታዳሚ ምዕመናንም ከጸጥታ ኃይሉ ጎን በመሆን ያሳዩት ትብብር የሚደነቅ ነው ብለዋል። በአዲስ አበባ የጸጥታ ችግርና የትራፊክ መጨናነቅ እንዳይፈጠር ለማድረግ ህዝቡ ከፖሊስ ጋር ሆኖ ያሳየው ተባባሪነት ከፍተኛ እንደነበረም ገልጸዋል። በዚህም በዓሉ ካለምንም ችግር ተከብሮ አልፏል ያሉት ኮማንደር ፋሲካ መላ ህብረተሰቡ በዓሉ በሰላም እንዲጠናቀቅ ላበረከተው አስተዋጽኦ ምስጋና አቅርበዋል። አያይዘውም በዛሬው ዕለት በሚከበረው የመስቀል በዓል ላይ የትራፊክ አደጋን ጨምሮ ሌሎች አላስፈላጊ ጉዳቶች እንዳይከሰቱ ህዝቡ ጥንቃቄ እንዲያደርግ አሳስበዋል። ቤተልሔም ባህሩ እንደዘገበችው ኢትዮጵያ በዓለም ቅርስነት የተመዘገቡትን ጨምሮ በርካታ የቱሪስት መስህቦች ባለቤት ብትሆንም የጎብኚዎቿ ቁጥር ከሌሎች ሀገራት አኳያ ሲታይ ዝቅተኛ ነው ተባለ። የዘንድሮ የዓለም የቱሪስት ቀን በጋምቤላ ከተማ ተከብሯል። ዝርዝሩ ከጋምቤላ ደርሶናል። ይሳቅ ቀለም ወርቅ ያቀርበዋል። የዘንድሮ የዓለም የቱሪዝም ቀን የዲጂታል ቴክኖሎጂ ሽግግር ለቱሪዝም ልማት በሚል መሪ ቃል በጋምቤላ ከተማ በሲምፖዚየምና የቱሪስት መስህብ ቦታዎችን በመጎብኘት ተከብሯል። የባህልና ቱሪዝም ሚኒስቴር ዴታ ወይዘሮ ቡዜና አልቃድር ሲምፖዚየሙን ሲከፍቱ እንደገለጹት በአገሪቱ በርካታ የቱሪስት መስህቦች ቢኖሩም በተፈለገው ደረጃ የማስታወቅ ስራ ባለመሰራቱ የቱሪስት ፍሰቱ ዝቅተኛ እንዲሆን አድርጎታል። ኢትዮጵያ በዓለም ቅርስነት የተመዘገቡትን 12 ቅርሶች ጨምሮ በርካታ የባህል የተፈጥሮና ሰው ሰራሽ የቱሪስት መስህቦች ባለቤት ብትሆንም የጎብኚዎቿ ቁጥር ከሌሎች ሀገሮች አኳያ ሲታይ ዝቅተኛ ነው። ለዚህም ዋነኛው ምክንያት ሀገሪቷ የዲጂታል ቴክኖሎጂ መሰረተ ልማት በመጠቀም የቱሪስት መስህቦችን የማስታወቅ ስራ ባለመስራቷ ነው። ሚኒስትር ዴታዋ እንዳሉት በሀገሪቱ ያለውን ሰፊ የቱሪዝም ሀብት ለማስታወቅ የሚደረገውን ጥረት በማዘመን የዘርፉን ሁለንተና እድገት ለማሻሻል ባህልና ቱሪዝም ሚኒስቴር ይሰራል። ኢትዮጵያን ጨምሮ በአብዛኞቹ ታዳጊ ሀገራት የዲጂታል ቴክኖሎጂ መሰረተ ልማት በሚፈለገው ፍጥነት እየተስፋፋ ባለመሆኑ
አገሪቱ ያላቸው አይነት ብዙ ሀብት ይዞ በዓለም አቀፍ ገበያ ላይ ብቁ ተወዳዳሪ ለመሆን ከፍተኛ ተግዳሮት እየሆነ ይገኛል። የዚህ ችግር አይነተኛ ሰለባ ከሆኑት ዘርፎች መካከል ቱሪዝም በግንባር ቀደምትነት የሚጠቀስ አንዱ ነው። አሁን ባለንበት ዓለም የቱሪዝም መስፋፋት እና ማደግ ለማረጋገጥ ዲጂታል ቴክኖሎጂ በእጅጉ ወሳኝ የሆነ ከመምጣቱ ጋር ተያይዞ የተባበሩት መንግስታት የዓለም ቱሪዝም ድርጅት ከሚያደርጋቸው ጥረቶች መካከል በዓለም ቱሪዝም ገበያ ስርዓት ውስጥ በአባል ሀገራትና አጋር ድርጅቶች መካከል ሊኖር የሚገባው ፍትሐዊ የገበያ ግንኙነት ለማረጋገጥ የዲጂታል ቴክኖሎጂ ሽግግር ተጠናክሮ መቀጠል እንዳለበት ያስቀምጣል። በዓለም የቱሪዝም ገበያ ተወዳዳሪ ለመሆን የዲጂታል ቴክኖሎጂን በመጠቀም የቱሪዝም ሀብቱን በማስተዋወቅ በዘርፉ ተወዳዳሪ ለመሆን ሚኒስቴር መስሪያ ቤቱ በትኩረት እንደሚሰራ ተናግሯል። የዘንድሮ የዓለም የቱሪዝም ቀን የዲጂታል ቴክኖሎጂ ችግር ለቱሪዝም ልማት በሚል መሪ ቃል እንዲከበር የተደረገው ዋነኛ ዓላማ ለዘርፉ ልዩ ትኩረት እንዲሰጠው በማለም መሆኑን ወይዘሮ ቡዜና ተናግረዋል። ሀገር አቀፉ የዓለም የቱሪዝም ቀን በጋምቤላ ክልል የተከበረው በክልሉ ያለውን ሰፊ የቱሪዝም ሀብት ለማስተዋወቅና በተሻለ መልኩ እንዲለማ በማሰብ መሆኑንም ሚኒስትሯ ገልጸዋል። የክልሉ ርዕሰ መስተዳደር አቶ ጋትሎ አክቱት በክልሉ ያለውን የቱሪዝም ሀብት በማልማትና በማስተዋወቅ ህዝቡን ተጠቃሚ ለማድረግ በትኩረት እንደሚሰራ ገልጸዋል። የጋምቤላ ክልል የብዙ ታሪካዊ፣ ተፈጥሯዊና የሰው ስራች የቱሪስት መስህቦች ቢኖርም መስህቦቹን በማልማት በመጠበቅና ለአገር ውስጥም ሆነ ለውጭም አገር አስጎብኞች ለመሳወቅም ህብረተሰቡን ከዘርፉን ሊያገኝ የሚችለው ጥቅም ከማረጋገጥ አንጻር በርካታ ውስንነቶቹ ይታያሉ። ከዚህም በተጨማሪ ባለን ዘርፈ ብዙ መስህቦች መጠን የክልላችን በጎ ገጽታም አልተገለጸም። በመሆኑም በቀጣይ እነዚህም መስህቦቻችን ህብረተሰባችን ሆነ የውጭ አገር ቱሪስቶች እንዲያውቃቸው ብሎም እንዲያጎብኙ ከፍተኛ የማስተዋወቅ ወይም ፕሮሞሽን ስራ መሰራት ይጠበቅብናል። የሲምፖዚየሙ ተሳታፊዎች በሰጡት አስተያየት የቱሪዝም ልማቱን ውጤታማ ለማድረግ የዘርፉን ፖሊሲና አደረጃጀት ማሻሻል ያስፈልጋል። የሀገሪቱን የቱሪዝም ዘርፍ አሁን ካለ ሁኔታ ዓለም ካለችበት የናኖ ቴክኖሎጂ ሁኔታዎች ራሳችንን ለማራመድ የምንችል ከሆነ ፕሮፐርሊ መጀመሪያ በመዋቅር ደረጃ ያለው ነገር ነው መስተካከል ያለበትም። መዋቅሩ ከተሰራ ሁሉንም ነገር ይሄ የሌጋሊቲውንም ወይንም ደግሞ የቱሪዝሙን ከፍታም ይሁን የቱሪዝሙን ደረጃ ሊያስተካክለው የሚችለው መዋቅሩ ነው። እኛ ጋር መዋቅሩ አልተሰራ። ምክንያቱም ወደ ክልሎች በምንሄድበት ሰዓት ላይ ያሉትን ነገሮች ስናያቸው የተራራቁ ነገሮች ናቸው። ጋምቤላ እስካሁን ድረስ ወደ ቱሪዝም ገበያው ያልተቀላቀለች ክልል ሆና ነው ያገኘኋት። ያ ቢሆን ኖሮ እውነቱን ለመናገር እጅግ በጣም በርካታ ወጣቶች በተለያየ አግባብ ወደ ስራ የሚሰማሩበት እድልም መፍጠር ይቻል ነበረ። ምነው ጋምቤላ ምን ቸገራት? የዚህን ሁሉ ነባር ማህበረሰብ ባህላዊ አኗኗር ሊያንጸባርቅ የሚችል የጋምቤላን የቱሪዝም ሀብቶች በተገቢው መንገድ ሊያንጸባርቅ የሚችል አንድ ደረጃውን የጠበቀ ሙዚየም ከነ ችግሩ ማድራጀት ምን ተሳናችሁ? የዓለም የቱሪዝም ቀን በቀጣይ ዓመት በድሬዳዋ ከተማ አስተዳደር አስተናጋጅነት እንዲከበር ተወስኗል። የኢሬቻ ባህል የኦሮሞ ህዝብ ባህላዊና ሃይማኖታዊ እሴቱን ጠብቆ ለዘመናት ሲያከብረው የኖረ በመሆኑ ትውልዱም እሴቱን ሳይለቅ ማስቀጠል እንደሚገባ አንድ ምሁር ተናገሩ። የባህልና ታሪክ ተመራማሪው አቶ ድሪብ ደምሴ ከኢዚያ ጋር ባደረጉት ቆይታ እንዳሉት ኢሬቻ የኦሮሞ ህዝብ በወቅቱ ዘንቦ በወቅቱ አባርቶ ምድር እንድትለመልም እህል እንዲያፈራና ህይወት እንድትቀጥል ያደረገውን ፈጣሪውን የሚያመሰግንበት በዓል ነው። ይህ በዓል ባህላዊና ሃይማኖታዊ ይዘት አለው የሚሉት ተመራማሪው ይህ ስርዓት መቼ እንዴት እንደተጀመረ ማወቅ ባይቻልም ለረጅም ጊዜ ሲከናወን መኖሩን የሚያሳዩ መረጃዎች አሉ ብለዋል። ኢሬቻ ማለት ምናልባት ባህሉን ለማያውቁ ሰዎች ባጭሩ በተፈጥሮ ያለውን ለምለም ሳርና ይሄ የአደይ አበባን ይዞ ነቅሎ አንድ የተወሰነ ቦታ ላይ በማስቀመጥ በጊዜ ዘንቡ በጊዜ ማባርቶ መሬት እንዲለመልም፣ አበባ እንዲያብብ፣ እህል እንዲያብብ፣ ዘር እንዲበዛ፣ ሰው እንዲኖር፣ ህይወት እንዲኖር ላደረገን አምላክ አንድ አምላክ ምስጋና የምናቀርብበት
በዓል ነው። በአመት ሁለት አይነት እሬቻዎች የሚከበሩ ሲሆን አንደኛው የበጋ ወራት አልፎ በልግ ሲመጣ የሚከበርና ተራራ ላይ ተወጥቶ ፈጣሪ የሚለመንበት እሬቻ ቱሉ በመባል የሚታወቅ ሲሆን ሌላኛው ደግሞ የክረምት ወራት ተገባዶ የበጋ ወራት መጀመሪያ አካባቢ ወንዝ ላይ ፈጣሪ የሚመሰገንበት እሬቻ መልካ በመባል የሚታወቅ ነው ሲሉት አብራርተዋል። ቢያንስ ትልልቅ ሁለት እሬቻ በዓል ይከበራሉ። ይሄኛውም የበልግ እሬቻ መጋቢት ሚያዚያና ግንቦት ላይ የሚደረገው ነው። እሱ ወደ ተራራ ተወጥቶ አምላክ ሆይ አሁን መሬት ተጠምቶ ዘር ሊዘራ መሬት ተጠምታ አፏን ከፍታ ትጠብቃለች። በባህር ውስጥ ያሉ አሳዎች፣ በሰማይ የሚበሩ አዕዋፋት ሁሉ ያላንተ ዝናብ አይኖሩምና ፍጥረትህን አስታውሰህ እርጥበት ቸራቸው፣ ዝናብህን በጊዜ አምጣልን ተብሎ ኦሮሞ በየአካባቢው በተራራ ላይ ወጥቶ በሚያዝያና በግንቦት ጸሎት ያደርጋል። ዝናብ ዘንቦም ከሆነ በጊዜ በመምጣትህ እናመሰግንሃለን፣ ክረምቱን ጤነኛና መጠኑን የጠበቀ ዝናብ ስጠን ብሎ ጸልዮ ከዛ በኋላ ጎቡሳዩ የሚባል ዘፈን እየዘፈነ እዚያ ላይ ጥቁር በሬ ወይም ጠይም ወይፈን አርዶ በልቶ ይሰናበታል። ይሄ የበልግ እሬቻ ነው። አሁን የምናከብረው ከአንድ ሁለት ቀን በኋላ የምናከብረው የመልካ እሬቻ ነው የሚባለው። የአሁኑን ደግሞ ይሄንን እሱ ያበቀለውን ይዘን እንኳን በጊዜ ዘንቤ በጊዜ አቁሜ በረዶ መብረቅ ብዙ አጥፊ ያልሆነ ዝናብ ዘንቤ ሜዳ ሁሉ ለምልሞ አበባ አብቦ ሽታው ደስ የሚል ነው። ሰው ሁሉ ወንዝ የማይሻገረው በክረምት ወንዙ መሆን ጠለዋል፣ ውሃው ኩልል ብሏል፣ በሰላም እንሻገራለን፣ ዘመድ እንጠይቃለን ተብሎ ኦሮሞ በጠቅላላው እሬቻ ጾታ አይለይም፣ እድሜ አይለይም፣ ወንድ ሴት፣ ሕፃን ሽማግሌ ተከባብሮ በፍቅር ፈጣሪውን የሚያመሰግንበት ቀን ነው። እሬቻ የራሱ የሆነ ሲወርድ ሲዋረድ የመጣ ባህላዊ ስርዓት አለው የሚሉት ምሁሩ ኦሮሞ ለራሱ ብቻ ሳይሆን ሰባ ስምብራ ቆብስ እያለ ምድር ላይ ላለው ፍጥረት ሁሉ የተድላ ሕይወት እንዲኖር የሚጸልይበት ቀን ነው ይላሉ። ሰው የሚወደው ቀን ነው። ኦሮሞ የእሬቻን ቀን የሚደሰትበት ቀን የሚፈነድቅበት ቀን ስለሆነ ምርጥ ልብሱን ለብሶ ያለውን አዘጋጅቶ ተኳኩሎ አእምሮ ነው የሚሄደው እና የተለያዩ ዘፈኖች ይዘፈናሉ። ግን እንደ ቀረርቶ አይነት ጦርነት የሚቀሰቅሱ ነገሮች በእሬቻ በዓል አይዘፈኑ። ሌላው ግን ዘፈን ሁሉ አይነት የፍቅርም ይሁን የጸሎት የፍቅር የማይዘፈንበት ቦታ አለ። ሀገና የሚባል የሆነ ክልል አለ። ሄደ እዛው ላይ ህዝቡ በባህል ያውቀዋል። ልክ እዛ ሀገና ክልል ላይ ስትደርስ የጦር መሳሪያ ይዜ አትገባም፣ ጩቤ ምናምን ይዜ አትገባም። መንገድህን ይዜ ልትሄድ ትችላለህ። ግን ልክ የተወሰነ ቦታ ላይ ምናልባት በፊልም አይታችሁ እንደሆነ የጉጂ ቦረና ገዳ ሲሰበሰብ ጦሩን ሁሉ ይዞ ይሄድና አንድ የሆነ ቦታ ላይ ደርሶ በሙሉ ያስቀምጣቸዋል፣ እነዛን ጦሮችና የጦር መሳሪያዎችን። ያ እንደ ቅድስ እንደ መቅደስ አይነት ቦታ ማለት ነው። እዛ ቦታ ላይ የጦር መሳሪያ ይዞ አይገባም። እንደ ቀረርቶ አይነት ዘፈንም እዛ አይዘፈኑ። እዛ ሰውና ፈጣሪ የሚለማመኑበት ቦታ ነው። እሬቻ የራሱ የሆነ ሲወርድ ሲዋረድ የመጣ ባህላዊ ስርዓት አለው የሚሉት ምሁሩ ኦሮሞ ለራሱ ብቻ ሳይሆን ሰባ ስምብራ ቆብስ እያለ ምድር ላይ ላለው ፍጥረት ሁሉ የተድላ ሕይወት እንዲኖር የሚጸልይበት ቀን ነው ይላሉ። ሰው የሚወደው ቀን ነው። ኦሮሞ የእሬቻን ቀን የሚደሰትበት ቀን የሚፈነድቅበት ቀን ስለሆነ ምርጥ ልብሱን ለብሶ ያለውን አዘጋጅቶ ተኳኩሎ አእምሮ ነው የሚሄደው እና የተለያዩ ዘፈኖች ይዘፈናሉ። ግን እንደ ቀረርቶ አይነት ጦርነት የሚቀሰቅሱ ነገሮች በእሬቻ በዓል አይዘፈኑ። ሌላው ግን ዘፈን ሁሉ አይነት የፍቅርም ይሁን የጸሎት የፍቅር የማይዘፈንበት ቦታ አለ። ሀገና የሚባል የሆነ ክልል አለ። ሄደ እዛው ላይ ህዝቡ በባህል ያውቀዋል። ልክ እዛ ሀገና ክልል ላይ ስትደርስ የጦር መሳሪያ ይዜ አትገባም፣ ጩቤ ምናምን ይዜ አትገባም። መንገድህን ይዜ ልትሄድ ትችላለህ። ግን ልክ የተወሰነ ቦታ ላይ ምናልባት በፊልም አይታችሁ እንደሆነ የጉጂ ቦረና ገዳ ሲሰበሰብ ጦሩን ሁሉ ይዞ ይሄድና አንድ የሆነ ቦታ ላይ ደርሶ በሙሉ ያስቀምጣቸዋል፣ እነዛን ጦሮችና የጦር መሳሪያዎችን። ያ እንደ ቅድስ እንደ መቅደስ አይነት ቦታ ማለት ነው። እዛ ቦታ ላይ የጦር መሳሪያ ይዞ አይገባም። እንደ ቀረርቶ አይነት ዘፈንም እዛ አይዘፈኑ። እዛ ሰውና ፈጣሪ የሚለማመኑበት ቦታ ነው። የባህልና ታሪክ ተመራማሪው እንደሚሉት በዓሉ አሁን የሌሎችን ብሔሮችና የውጭ ዜጎችን ቀልብ እየሳበ በመሆኑ ሀገር የማስታወቅና ኢኮኖሚያዊ ጥቅሙም እየጎላ መጥቷል። ይህ በአግባቡ ተይዞ ወደ ሀብትነት መቀየር አለበት ማለታቸውንም የዘገበው ሪፖርተራችን አብድረዛቅ ጅማ ነው።
ተመልካቾቻችን ለለቱ ይዘንላችሁ የቀረብንላችሁ ዜናዎች እነዚህን ይመስሉ ነበር። መልካም ጊዜ ተመኘን።